See you.
ጀጀጀ
ይመውቱ ጠይባን አዋቂዎች ሊቃውንት ጠቢብ ሲባል በብዙ መልክ በእውቀትም በምግባርም በሃይማኖትም በመናገርም በመጽሐፍም በማድረግም ጠይባን ሲሞቱ ብታይ ካየህ
ብሰማ ትሬዮሙ መስማት ነውና ብትሰማ ካማው እንደዚህ ሁሉ ይታጎሉ አብጃን እላለሙ ልብ አይምሮ የሌላቸው ማስተዋል የማይችሉ ጀናቦች ሰነቦች እንደ ጠይባን ይሞታሉ ወይሃድቡ ለባይን ብሎሙ ሀብታቸው ንብረታቸው ማንነታቸው ለባህል አሳልፈው ይሰጣሉ ብለዋል። ይህን ሰምታችሁ አለቅላሴ ላይ የነበራችሁ ለምን ነው የተውት? አብዳን ናቸው የተውት። ጠይባን ግን ከዚህ ቀደም ብሎ ዘጻሞ በአለም ያየ እስና የሪ ሙስና የሚል ከላይ የተጠቀሰ ነገር አለ። በዚህ ዓለም የደከመ የወጣ የወረደ ያዩ በዓለም ለዘላለም ይኖራል። እስማ የሪ ሙስና ጥፋትን አላየ ወይም ደግሞ አልሰራ አይሰራ ስላልሰራ ስለማይሰራ አይልና ተብሏል። ጠይባን ይሞታል፣ አብዳንም ይሞታል። የጠይባን ተቃራኒዎች አብዳን ናቸው። አብዳን ማለት ሰነፎች ናቸው። ይህ አብድ በልቁ አልወ እግዚአብሔር የሚል ዋነኛው ሰነፍ ነው። እግዚአብሔር በልቁ እግዚአብሔርም በልቁ በሀሳቡ በምኞቱ በአንደበቱ እንኳን ባይናገር ማለት ነው፣ በአደባባይ እንኳን ባይመሰክር በግብሩ እግዚአብሔር የለም ይላል ሰነፍ ነው። ጠቢብ ግን በዚህ ተቃራኒ ነው። መጀመሪያ እግዚአብሔር አለ ይላል። ፈሪሃ ቀዳሚያ ለቀይ ፈሪሃ እግዚአብሔር መጀመሪያ የጥበቢቱ መጀመሪያ መነሻና መረሻዋ እግዚአብሔርን መፍራት ነው ብለዋል። እነዚህ አንጻራዊ የሆኑ ሊገናኙ የማይችሉ ሁለቱም ሰዎች ዲያቆናቱ እንድንለያቸው ነግረውናል፣ ሰርተውናል። ይህን እንግዲህ ከዛሬ 2500 ዓመት አካባቢ ወይም ደግሞ ወደ 2300 ዓመት አካባቢ የነበረ ነቢይ ዳዊት ተናግሮታል። እንዲሁ አይደለም የተናገረው፣ ድንገት እንደ ቅኔ መጥቶለትም አይደለም። ድንገት ደግሞ ድርሰት ልድረስስ ብሏል። አብዛኛው ክፍል ከዚህ ውጪ ሊሆን አይችልም። በዓለም ላይ ያለ ሰው ከሁለት ይወጣቸው፣ አንዱ ጠሊብ ነው፣ አንዱ አብድ ነው። ጌታን በማቴዎስ ወንጌል ምዕራፍ 5 ላይ ያከፍሎ ያስተማራቸው 10 ሰዎችን ጠርቶ ግማሾቹ አብዳት፣ ግማሾቹ ደግሞ ጠይባን ጠባባት ሏቸው። ስለዚህ በዚህ ዓለም ያለው ሁለት ክፍል የሆነ ህዝብ ለመክፈል አንደኛውን ለማመስገን አንደኛውን ለመገሰጽ ቅዱስ ዳዊት የተናገረውን ቃል ሊቃውንቱ በግልጽ ያስቀምጠውልን፣ ዲያቆናቱ ሰምተውልናል። አብዳንና ጠይባን፣ አብዳን ይሞታል፣ ጠይባን ይሞታል። ምንድነው ልዩነቱ ነው የዳዊት? ምንድነው ልዩነቱ? ሰዋተ የሆኑ ለጠይባን ይመውቱ። ጠይባን ሰዎች፣ ቸር ሰዎች፣ የዋህ ሰዎች፣ እግዚአብሔርን የሚወዱ የሚያመጡ አስራቱን በኩራቱን የሚያወጡ ስጋ ደግሞ የሚቀበሉ በምክረ ካህን በፈቃደ ካህን የሚኖሩ ሰዎች ሲሞቱ ብታይ ብትረዳ ተመሳሳይ ሟች አለ። ማን? አብዳ ይታኩሉ ነው። እነሱ ጠይባን ይመውቱ ነው፣ ይሞታል። ለምን ሞት? በባህሪያችን ተስማምተነዋል። ቀድመን ጠርተን ጓደኛ ገለው ወደኛ ባህሪ እንዲስማማ አድርገው ዘኔሰ ይገብረ ይፈጠረ ሞተ አላ ሰሩካን ጸውርዎ ወአቃም ሰርዎ። ክፉ የሆኑ ሰዎች ጠርተው ጓደኛ ማለት የባህሪያችን እንዲሆን አድርገውታል የተባሉ ሞት የሁላችን። ነገር ግን ጠቢባን ሲሞቱ የሀጉሉ አብዳን ግን ይጠፋሉ ነው የተባሉ። ሞት የሁላችን ሆኖ ሳለ ጠይባን የሞቱትን ሞት አይደለም አብዳን የሞቱት ለማለት ነው። ዛሬ ለምን አነሱ ሲባል ሁለት ሰዎችን በስንት ሰዓት በድስታንስ ስለተገኘ ነው። አንደኛው ጠቢብ ነው፣ አንደኛው ደግሞ አብድ ነው። እንግዲህ በዚህ በስንት ሰዓትና በድስታነ ሚካኤል የምናገኛቸው ሁለት ሰዎች አሉ። አንደኛው ህፃን፣ አንደኛው ትልቅ። ህፃኑ ጠቢብ፣ ትልቁ ግን አብድ የሆነ ሁለቱም ሟቾች የሆኑ
አንደኛው የሞተ አንደኛው የጠፋ የታወለ ነው ባንዲት አገር ይላል ስንክሳሩ ወይም ደግሞ ሳንሚካኤል ባንዲት አገር ሁለት ሰዎች ነበሩ ባልና ሚስት የሆኑ እግዚአብሔርን የሚፈሩ የሚያከብሩ ምክንያቱም አላህ ጥበብ የመጀመሪያው ጥበብ እግዚአብሔርን መፍራት ነው ስለተባለ እግዚአብሔርን ያከብሩት ለዚሁ መታያ ምስክር ይሆን ዘንድ የቅዱስ ሚካኤል የነቤታችን የባለወልድን ዝክር የሚዘክሩ ይልቁንም ደግሞ የቅዱስ ሚካኤልን ይልቁንም ደግሞ ይልቁንም ደግሞ ለቅዱስ ሚካኤል ከአስራ ሁለቱ በዓላት በተለየ መልኩ በሰኔና በኅዳር የሚያከብር ነበረ። ሲዘክር በጎ ነገር ሲያጠር መጽዋት ሲሰጥ በጎረቤቱ የነበረ በዓል የሆነ ሰው በፍጹም ይቃወመው ነበር። መቃወም ብቻ ሳይሆን ይተቸው፣ ይህን ቢሰጥ ምን ይውጥ እያለ ለራሱ ሳይሆን የለው እህል ውሃ ደግሞ ለሰው ይሰጣል እያለ ይተቸው ነበር። ነገር ግን እንዲህ እያለ እሱ እየሰረቀ እየቀማ፣ ነገር ግን እነሱ እየሰጡ እየመጸወቱ እያበሉ እያጠጡ እሱ ደግሞ የሰዎችን እየበላ እየጠጣ የማስበላ የሆነ ያ ሰነፍ ማለት አብድ፣ አብድ ማለት ሰነፍ፣ ኃጢአተኛ፣ በደለኛ፣ ለበጎ ነገር ያልተዘጋጀ የማይዘጋጅ ክፋቱ፣ ድክመቱ፣ ኃጢአቱ፣ በደሉ፣ ጥበብ፣ እውቀት የሚመስለው በሌላ አነጋገር ደንቆሮ የሆነ ማለት ነው። ደና ቁርት ሲበዛ ነው አብድ ማለት ያ ጎረቤት እንጂ። ነገር ግን ቤተሰቦቹ ከጎረቤት ያሉት የዚህ ባህራን የሚባል ቤተሰቦች ይሄ በሚያደርጉበት ጊዜ ባልየው ሟሽ ነውና ምንም ቅድም ሶወትሬ የሆሙ ነጠይ ባል ይመውጡ ስለተባለ ይህን በጎ ነገር የሚያደርጉ ሰዎች ሚካኤልን እየዘከሩ አስራት እያወጡ በኩረት እያወጡ እየመጸወጡ ሞተ ባልየው። ከመሞቱ በፊት ግን ያችን ባለቤቱን እህቴ ባለቤቴ አደራሽሽ የቅዱስ ሚካኤልን በዓል ከማክበር ከመስከር እንዳትተውኝ ላታስታውኝ አላት ይላል። በዚህም የተነሳ እሷ ያን ዝክር እየዘከረች ሳለች ባልየው ቅሪት ተሄዶ ነበርና ማለት ሚስትየዋ ጸንሳ ስለነበር እሱ በሞተው በስንት ጊዜው ዘጠኝ ወር ሳይሞላ ማለት ነው። እንዳሁን አይደለም አንድ ስህተት አለ በተጋቡ በሰባት በአምስት ወር የሚወልዱ አሉ። ይህ ስህተት ነው። እንደዚህ አይነት አለ፣ እንደዚህ አይነት አለ። እሱ የሆነው እሱ በሞተበት ዘጠኝ ወር ሳይሞላ ወደዚህ ማለት በሌላ ነገር አይደለም ማለት የጸነሰች ከራሱ የጸነሰች ማለት ነው። ከራሱ ጸንሳ ሳለ ባልየው ሞተ። ረዳት ሳይኖራት ልጆች ሳይኖራት አንድ ልጅ ጥሎላት ሄደ። በዚህ ጊዜ ምድር ጋር ተይዛ አዝና አልቅሳ ምን ጸንቶባት ሳለ ወደ ሚካኤል ጮኸች አለቀሰች ይላል። በዚህ ጊዜ ቅዱስ ሚካኤል በዕለቱ ዛሬ ዛሬ በዛሬው ቀን መጥቶ አይዞሽ የእግዚአብሔር አገልጋይ ከባልሽ ጋር ስታገለግይ ስትዘግኝ የነበርሽ መጽሐፍ ስትጠጣውሽ የነበርሽ እኔ ከባልሽ ከአንቺ ጋር እንደነበር ባልሽ ሞተ ብያለኝሽም እኔ እግዚአብሔር አገልጋይ መልአክ ነኝና አይዞሽ ትወልጃለሽ ብሎ ባረካል። ወዲያው ያለ ምጥ ያለ እግር ወለደች። እንዲህም አላት ይህዛን የዚህ የባዕል የሰነፍ ያላዋቂ ንብረቱንም ሀብቱንም ይወርሳል። ቅድምን ብለናል ወይ ሀድግ ለባይ ብሉ ሀብቱን ንብረቱን ለሌላ ለልጁ አይደለ ለዘመዱ አይደለ ለወዳጁ አይደለ ለሌላ ይሰጣል ባለው መሰረት እንግዲህ ትቶለ ይወንዘዋላል። እግዚአብሔር አምላክ ሊያደርግ የፈለገውን ነገር ሳይናገር አደርጎምና ይሄን ነገር የባህራን ተቃራኒ የሆነ ክፉ ጎረቤት ሰማኝ ነው። ሌላ ሳይሰማ እሱ ብቻ ሰማ። በዚህ ጊዜ ተንኮል አሰበ ነው። ከሰንፍና አንዱ ተንኮል ስለሆነ ይህን ሕፃንን የምገልበትን መላ
ማሰላሰል አለብኝ ብሎ አሰላሰለ። መቼ ለክፎች ክፋት ሲጠንቅር ነውና ልጅሽን ስጥሽ ለአንቺ ሀውቀት ወር ልጅሽን ደግሞ በእንክብካቤ ከማሳደግም አላፌ አስተምሬ ለቁም ነገር አበቃዋለሁ አላት። መቼም የቸገረው ሰው ችግር ነውና ደስ ብሏል። ወርቋን ተቀብላ ልጇን ሰጠችው። ነገር ግን አላማለም አላደረ። ሰውየው ያሰበው በወርቅ ገዝቶ ያቀፈው ነበርና ክፋት ነውና ሀሳቡ ወመቃብሪ ወማርያት የሆሙን አለም ስለሚል ቤታቸው ማደሪያቸው መቃብር ነው። ወማደረውም ለትውልድ ትውልድ ለትውልድ ትውልድ እነሱ የሚኖሩበት ኑሮ ተንኮላቸው ማደሪያቸው ናቸው ነው ብሏልና ያንን በነኩ የሰማችሁ ነው። ምናልባት ርቄ ከሆነ ያንን ህፃን በልኩ ሳጥን አሰርቶ ቆልፎ ወስቶ ከባህር ጣለ። ጣለ ቁልፉንም እዛ ቁልፉን አሳዋጠ። እሱም ግን ህፃኑ የሀያ ቀን መንገድ ያለምንም ችግር እንደሆነ አስማለ። ያለምንም ችግር ባህሩ አንሳፎ ወስቶ በሌላ ሀገር አደረሰ። የዚህን ጊዜ አንደኛውን ደገኛ ሰው ቀልብ የሆነ ሰውን ወደ ባህር የሄዳ ዘንድ መንፈስ ቅዱስ አነሳሳውና ሄደ። ሲሄድ ሳጥን አየ። ሲያየው የመሰለው በባህር ላይ የሚጓዙ ነጋዴዎች ወርቁን፣ ብሩን፣ ሀብታቸውን፣ ንብረታቸውን እንግዲህ ምናልባት ባህር ማደር ማህል ወስዶባቸው ሊሆን ይችላል ብሎ ሰች ብሎ ወሰደ። ሲወስደው ሳጥን ነው ደስ አለ። ነገር ግን ቁልፍ የለው በዛው ያን ህፃን ቤቷ ደርሶ እንደገና ራቴ ለምሳዬ ለቁርሴ ብሎ አሳሬ ሊገዛ ወደዛ ይላል። ገዛ። ሲገዛ አረገው። ሲያርደው ቁልፍ አገኘ። ልሞክረው አለ። ሞክረው። ሲከፍተው ህፃን ሆነ። የአንድ አመት ወይም ደግሞ የዛው አመት ህፃን ሆነ። በጣም ደስ አለ ይላል። ለምን ልጅ አልነበረውም? ልጅ ከሌለው ወደ ልጅ ከሌ ወደ አለው ነው የሄደው ነበረና ደስ አለው ይላል። ያ ሰው የበጎች እረኛ ነበር ይላል። ምናልባትም የሱ ደስታ ከእንግዲህ የልጅ አደገ እንደሆነ ከብት ሲጠብቅልኝ ወይም በግ ሲጠብቅልኝ ይኖራል ብሎ ነው ያሰበው። ነገር ግን ሀያ አመት ሲሆነው የአብድ ያለው በግራ የቆመ ራ ሚያስ ሀሳብ ያለው ሰው በንግድም ሊሉ በሌላ ነገር ወደዛ ሀያ ቀን ወደሚወስደው በፈረስም በግስም ቢሉ ሄደ ይላል። መሸበትና ከዛ ቤት አደረ። ሲያደር ልጁን ባህራን ብሎ ይጠራዋል። ባህራን ይህን እንግዳ በእውነጠር ባህራን የዚህን እንግዳ አልጋምጥስ ባህራን ይህን ሰው ተንከባከቡ ሲል ሰምቶ ምን ነው ባህራን ብሏል። አይ ይሄን ህፃን እኮ ከባህር ነው ያገኘው። እግዚአብሔር ሰጠኝ፣ አቀበለኝ፣ በታምር ሰጠኝ አለ። መቼ ነው አለ። መቼ ነው? አይ የዛሬ ዓመት አካባቢ ለካ እኔ ባህር የጣልኩት ሰው ብሎ አዘነ። ክፉ ሰው፣ ሰነፍ ሰው መቼም በጎ ሲደረግ ደስ ሊለው አይችልም። ለምን? ሰነፍ ነው። ሰነፍ ሰው በጓደኛው ይቀናል፣ በክፉ ነገር ይቀናል፣ ይናደዳል። የክፉ ሰው ብስጭቱ ምንድን ነው ካላችሁ በጎ ነገር ሲደረግ። ለምን? አጋንንት ስለሚያዙበት። አጋንንት ያደረበት ሰው በበጎ ነገር ሊደስ አይችል። ምክንያቱም አጋንንት የክፉ ነገሮች ሁሉ ምንጭና መነሻ መድረሻ ቀጣይነትን በሱ ስለሆነ የዚህ ልጅ ከባህር መውጣት መጠን አላስደሰትም። አሁንም ተንኮል አብድ ነው። ተንኮል አሰበ። ምን አለ? ወንድሜ ይሄንን ከሀገሬ የረሳሁት አንዳች ነገር አለና እንደው እባክህ ለአንተ አያውቀት ወርቅ ልስጥህ፣ ይህን ልጅ መልእክት አድርሶልኝ ይምጣ አለ። ገበሬ ወይም ደግሞ የበግ እረኛ ደስ አለውና እሺ፣ በዚህ ላይ እንግዳ ነህ። እንደገና ልጁ ወጣት የሀያውን አመት የሀያውን ቀን መንገድ በአስር ቀን ሊጨርሰው ይችላል ብሎ ብሩን ተቀብሎ ወርቁን ተቀብሎ ላከው ይላል። መልእክት ጻፈ። ምን የሚል? የቤቱን አዛዥ ናዛዥ ዋናውን ይሄንን ወረቀት ይዞ የሚመጣ ሰው ልክ እንዳገኘው ወረቀቱ እንደተነበበ ገለህ ማንም ሰው ሳያይ ቅበረው አለ።
የሰናክል ስናዚ ድረስ ወንዞን ነው ፍሽናፍ ነው እሺ አለና ልጅ ተቀብሎ ሲሄ የሶስት ቀን መንገስ ሲቀራው ቅዱስ ሚካኤል ተገለጠለት ይላል ታዲያ ሲገለጠለት በድርሳነ ሚካኤል እንደምናነበው ወንድሜ ሰላም ላንተ ይሁን ምን ይዘሃል አለው ያ ባለጸጋ የሰጠውን ወረቀት ያደርስ ዞን አስረዳው ወረቀቱ ስጠኝ ሲለው አይ አደራ ነው አለ በስስን አሎ ሰጠው ይላል ተቀበለና አነበባትና እፍ አላት የሞቱን ደብዳቤ ወደ ህይወት ቀየረ እንዴት ብሎ ካላችሁ ይሄ ወጣት ህፃን መጥቶ በቤቴ በደረሰ ጊዜ ልጄን ገሊት የምትባለውን አጋብተህ ሀብቱን ንብረቱን በጠቅላላ አውርሰህ ድል ያለ ድግስ ደግሰህ አጋባው እኔ በጣም ሩቅ ሀገር ሄጃለሁ እኔን አጠብቅ እኔ እናንተ ደግሞ የምንተዋወቅባት ኮድ ወይም ደግሞ ሚስጥራዊ መልእክት እቺ ናት ብሎ ሰጠው የዚህ ጊዜ የሞቱን ወደ ህይወት የተመለሰለት ባህራን በፍጥነት ወሶስ ቀን ሄዶ ከቤቱ ገባ ሲገባ ዋና ቤቱ አዛዥ ያዛዥ ደብዳቤውን ተቀብሎ አነበባት ይላል ሲያነባት ቅድም ያልኩት መልእክት ተጠራጠረ እንዴት በቅርብ ቀን ሄዶ አልመጣም ደግሞ ትልቁን ነገር ድግሱ ደግሞ ልጁ ደግሞ ማናቀው ሰው ልኮ እንዴት ሰርግተ ደሳስ ብሎ ተጠራጠረ ነገር ግን ያዛዥ መልእክት ነውና አደረገው ሰርጉን ቀልጥ አርጎ ደገሰ እስከ አርብ ቀን እስከ አርባ ቀን ዘፈን ደሳላቸው እስከዛ ቀን ያ ባለጸጋ ያ ሰነፍ ያ ልጅ ሞቷል ተገላግያለሁ ከእንግዲህ ሰላም ነው የሚወርሰኝ የለም ብሎ ከሄደበት አድረስ መጣ ሲመጣ ገና በርቀት ዘፈን አለ ደስታ አለ ይዘላሉ ይጨፍራሉ ምንድን ነው ብሎ ጠየቀ አይ ይህማ የሆነው አንተ የላከው ባህራን የሚባል ወጣት ደብዳቤ ይዞ መጥቶ ልጅን አግብቶ ንብረትን ወርሶ ቤትን ጠቅሎ ሰርጉ አርባኛ ቀን ነው ይህን ሲሰማ ደንግጦ ወርቆ ከፈረሱ ሞተ ይላል ቀደም ይታጎሉ ማለት ነው ከማሁ ነው ከማሁ ይታጎሉ አብዳን እላልሞሙ ልብ ማለት ነው ልብ የሌላቸው ማስተዋል የሌላቸው በራሳቸው ጥበብ በራሳቸው እውቀት የሚደገፉ ሰዎች ይታጎሉ ይጠፋሉ ከምን ከፈረስ ወድቀው ልክ እንደዛሬ ማለት ነው ወይ አድጉ ለባይድ ብሎሙ ማለት ደግሞ ሀብታቸውን ንብረታቸውን ልጃቸውን ለማን ይተዋሉ ለባህራን ይተዋሉ ማለት እዚህ የተመሰገነ ባህራን ዛሬ የምንዘከርበት ነው ከዛ በኋላ ምን ሆነ ባህራን ሀብቱን ንብረቱን ሁሉ ከወረሰ በኋላ ያችን ልጅ አግብቶ የሚካኤልን ድግስ ዝክር ማድረግ ጀመረ ልክ እንደናቸው አሁን አርጃለን ወይ ወይስ አይባን ጥበበኞች ነን ወይስ ሰነፎች ነን የዛሬ መልእክት ይሄ እንግዲህ ወመቃብሮሙ የሚለው ወመቃብሮሙ አብያቸውም ላለ ቤታቸው ማደሪያቸው የዘላለም መቃብር ይሆናል ማለት ሌላ ነገር ሄዶ ያ አያቀር መንገድ ተጉዞ ወጥቶ ወርቆ ቤቱ ተቀበረ ማለት ነው ወማደሮሙ ለትውልድ ለትውልድ ማለት ይሄ ነገር ለትውልድ ለትውልድ ድረስ ማደሪያቸው መቃብራቸው ወይ ሰሜው አድማቸውም በባስማቸውም ይላል እሷ በበባሃውቲውም በሀገራቸው ሁሉ ይሄ ነገራቸው ይሄ ቅባታቸው ይነገራል ይኸው ባህራን ሲድን ይሄ ሰነፍ ደካማ ሰው ሞተ ተቀበረ ብለን እንናገራለን ማለት ነው ነገር ግን ሰሰን ዘግብሮቶ ይላል ዝግ ብሎ ይሄማ ቢሆን እኮ ሰው ማለት ክቡር ነበረ ደግ ነበረ ለዚህ ሰው ደግ ያለ ደግ ያገኘው ነበር ወቦነ ከመንሰሳ ዛልቦሙ ልብ ነገር ግን ምን ያደርጋል ምን ዋጋ አለው ይሄ ሰው እንደ እንሰሳ ሆኖ የእንሰሳ ስራ ሰርቶ ባህራንን ገላለው ብሎ ራሱን ገደለ ጉዳዩ ይሄ ነው ስለዚህ አውዳላ ሊሆን ነው የቅዱስ ሚካኤል መልእክት የዚች የቤተክርስቲያን የዛሬው መልእክት ጠይባን እንሆን
ዝክረን ዘክ ለሰበኮና አድር ሳውላን ንሳሳ ሳውላን ንንጣ አንገዳደ እኛ አብዳን ከመው ወጥን ጣሊባን እንሞን ወስማለ እቺን በሰላም በጤና ያደረሰን አምላከ ሚካኤል ስሙ የተመሰገነ ይሁንልን። ዛሬ በዛ በመካከላችን ታላቁ አባታችን ብፁዕ አቡነ መልከ ጼዴቅ እኚህ የቤተክርስቲያን ተቆርቋሪ ለመጀመሪያ ጊዜ ወደ ሀገር ቤት ከመጡ በኋላ በሊቀ ጳጳስና በሀገረ ስብከት ወደ ጉራጌ ሲላኩ ብዙዎቻችን ወደዛ አካባቢ ያለን ወይም ከመሬታችን ፍቅር ያለባችሁ ሰዎች ታውቁታላችሁ ምን ያክል እንደቆሰለና በውስጡ የማይፈልፍል የተበላሸ እንቁላል ነበር በዛ ሀገረ ስብከት። ያ እንቁላል ወይ ፈለፈል ወይ ለሰው ምግብ አይሁን እንዱ የሚከረፋ ከላይ ሲያው እንቁላል የመሰለ በውስጡ ግን መጥፎ ርቢ የሚያራባ የታድሶ መፈፈሪያ የነበረችዋል የጉራጌ አገረ ስብከት ያቺ እመቤታችን የብዙ የመናፍቃን ዝማሬ ወንጌል የሰበክን ነው እያሉ ህዝብን ከቤተክርስቲያን እያራቁ የነበሩትን ገና እንደመጡ ለሎች ጳጳሳት ለመኖር እያሉ ቱፎዞንና ሁሩቡን በመፍራት አይቶ እንዳላየ መንጋው ሲበተን ቤተክርስቲያን ሰዋታ ጥቂት ሲቀራት ወደ አዳራሽ ለመቀየር እመቤታችን ለራሷ ታውቃለችና እኚህ ታላቁን ጳጳስ ከውጭ ወደ ኢትዮጵያ ከመጡ በኋላ ቀጥታ እዛ ሲመደቡ የነበረውን የመጀመሪያ የታድሶ አከርካሪውን በማውገዝና ከቤተክርስቲያን በማባረር ቤተክርስቲያን ነፃ ያወጡ ታላቅ ጳጳስ ናቸው። ስለዚህ ሳንወድ በግዳችን እናመሰግናቸዋለን። ሳንወድ በግዳችን ስለምን ልጠፋ የነበረችዋን ቤተክርስቲያን አሁን በውስጥ የነበረውን አሩ በእነሱ ቋንቋ የቃል ኪዳን ታቦቱን ጣዖቱን አባረን እኛ እንወርሰዋለን ብለው የነበሩትን እነሱ ሳይወርሱ እመቤታችን ቤቷን አስከባሪ አመጣ። ዛሬ ታድሶ የሚባል በውስጥ ተወልደናል የሀገሩ ተወላጅን ሲሉ የነበሩት ዛሬ ድምፅ ማጣቸው ጠፍቶ እመቤታችን እንደ ቀደሞ ክብሯ በአውደ ምሕረቷ የእመቤታችን ስብከት ስሟ እየተጠራ የስሟ ዝማሬ እየተዘመረ ልጆቿ እየተባረኩና የጠፉት ምዕመናን ወደ ቤታቸው ተመልሰውልናል። እግዚአብሔር ይመስገን። ያየነው የሰማነው ነው የምንመሰክረው ለሰው አይደለም። ስለዚህ ክቡር አባታችን ስላደረጉልን ድንቅ ነገርና በተለይ የታድሶ መፈልፈያውን ምንጩ ስላደረቁልና በነፍሶ ተወራርተው ቤተክርስቲያን ስለታደጉልን እጅግ አድርገን እናመሰግናለን። ክብር ይሰጥ። እንዲህ አይነት ጳጳሳት የሚያስፈልጓት ቤተክርስቲያን። ስለዚህ ዛሬ እሳቸውን በማግኘታችን እጅግ ደስ ብሎኛል። እሳቸው ፊት በመቆም አንዳንዴ አባቶ ፊት መቆም ያስፈራል። ለምን እሳት ፊት መቆም ማለት ነው? ደግሞ አንዳንዴ ያኮራ ልጅ ያበላሸውን አባት ይዘገዋልና። ስለዚህ ከኔ ጋር ጥቂት ምን ቆየው ከኔ ጋር ቀድም ሊቀ ጉባኤ በሰፊው አስተምረውና ስለዚህ ጥቂት ቀድም ሲያስተምሩን ርዕሱ ይለያያል እንጂ ባህራን ሰው ጣለው ነው ያሉት። ርዕሳችን ሰው የጣለው እግዚአብሔር አነሳው። እስኪ ሁላችሁ በሉ ሰው የጣለው እግዚአብሔር አነሳው። እግዚአብሔር ሁላችን ያንሳን። እግዚአብሔር ሁላችን ያንሳን። ወገኖቼ ይሄ ራሳችን ምክንያት አለን። ዛሬም በዚህ ደብር ሰዎች የጣሉት አንድ ህንፃ ነበረ። ሰዎች የጣሉት ህንፃ ወገኖቼ ብዙ አለቆች የተፈራረቁበት ህንፃ ነበረ። ሰው የጣለው ቅድም ሰባኪው መማማሪያ ነበር ይላል። አዎ
እውነት አይሳስት ባህራን እንደ ሰውኛ ሰው ጥሎት ነበር ባህር ሁማሩ ሰይሉ እንዲባው ጣላቱን ልበቀል እሱ የናቱንና ያባቱ ቤት ሊወርስ ጣላት አፈቆ ነበር ወገኖቼ ዛሬ ሁሉ ሰው የታረሰች ይኖራልን በመስላም የተጣለ ኖራልን ባለቃ የተጣለ ኖራልን በክራሜት የተገፋ ኖራልን ግን አይዟችሁ መገፋት መልካም ነው ሰይጣንን ማን ያነሳል ሰይጣንን ማን ያነሳል መገፋት መልካም ነው አትጥፉ አትጥፉ እርጎ ቅቤን ተጣላችሁ ወገኖቼ ይገፋል መጀመሪያ እርጎ ይናቅ ይናቅ ይናቅና መከራውን ካየ በኋላ ያ መከራውን ያየ ቅቤ በሰው ጭንቅላት ላይ ይቀመጣል ወገኖቼ መገፋት መልካም ነው ባይራን ተገፋ ግን እግዚአብሔር ከፍ አደረገው አረ እናንተን ከፍ ያርጋችሁ ከፍ ያርጋችሁ በእውነት ከፍ ያርጋችሁ ትምህርቱን ማስተማር ሰዓት የለንም ይበቃል እነዚህን ግን ሰው የጣለውን እግዚአብሔር አነሳው ዛሬ እንደ ሰውኛ ወድቀናል እንደ ሰውኛ ኢትዮጵያ ወድቃለች ብዙ በአውሮፓን በተለያዩ አገራቶች ያሉ ኢትዮጵያን ለመጣል ይሞክራሉ ግን አበቃላት ሲሉ በብሔር በጎሳ አለቀ በሃይማኖት ከፋፈልን የኢትዮጵያ ነገር ጥቂት ደቂቃን የቀረው ኢትዮጵያ ትበታተናለች ሲሉ ግን አልጠፋንም ማስላለ ከኛ ጋር ማስላለ እግዚአብሔር ያለ ያነሳ ሰዎች በማንቀም ጣሉብኝ ማይቀም ጣሉ በረሃብ በችግር እንድንበታተ ግን ሰው ማንቀም ቢጠልብንም ኑሮ ቢወደድም በቤታችን ግን መድኃኒዓለም ገባ ማዕዳችን በረከት አለው እግዚአብሔር ይመስገን እግዚአብሔር ይመስገን ሳንበላ አላደርንም ሳንበላ ሳንጠጣ አላደርንም ሰይጣንን እግዚአብሔር ያነሳ ወገኖች እግዚአብሔር የጣለውን ግን ማንም ሰው ያነሳው በዚህ ደብርም ሰዎች የጣሉት ሕንፃ ነበረ ካሁን ካሁን ያልቃል እየተባለ ለስራ ይውላል እየተባለ ሲጠባበቅ ግን ከጊዜ ወደ ጊዜ ምዕመናን መቀነት እየፈቱ ቦርሳቸውን እየከፈቱ ይጥላሉ ያ የሚወድቀው ግን ይሰርጋል አይጥ ይበላው ነበረ ምን ይበላው ነበረ? አይት አይት ነው ወቃቹ ሲገባ ቆሳሳ ሲወጣ ወፍሮም ይወጣ አይታለ በነከሲያ ያጨገራት ይሄ ነው ይሄ ነው ይሄ ነው ማርያም ምዕመናን መቀነት እንደሚፈቱት ካፋችን ለቀል እንደምንሰጠው ከሆነ አይደለም መንኛይ ወርቅ በተሰራ ነበር ግን ምን ዋጋ አለው ይመጣሉ አስመሳይ አይቶች ብፁዕ አባታችን እጅግ አድርገን እናመሰግናለን በጥሩ አይን አይተው የዚህን ህዝብ ቁስለት አይተው የዚህን ህዝብ እንባ አዳምጠው እንዲህ አይነት የልማት አርበኛ የልማት አርበኛ እጅን ከመስረቅ የሚቆጠር አለቃ ማለት ድመት ማለት ነው ድመት ማለት ነው የማይበላ አይጥን የሚያባርር አለቃ ተብሎ መጥቶ ግን ድመትነቱን ትቶ መተባበቁን ትቶ ዜግነቱን ቀይሮ አይጥ የሚሆን ፖሊስ የሚቀድ ሙዳይ ምጽዋት የሚቀደዋል እቺ ቤተ ክርስቲያን ይሄ ነበር የገጠማት እኔ ስጋቸው ባይኖርም መንፈሳቸው ይሰማኛል ኑረድ ኤልያስ ኑረድ ገብረ ማርያም የሚባሉ ነበሩ አገር ዝጋ ሲገባ ነው ማጣቸው ገና አንቀጸ ምረት ወይም ጥቁር ሚካኤል ይባል ከጥሩ ጎፋ ይሄዱ እውነተኛ ከመለኮሳት አባት እሳቸው ነበሩ ከሌላ ጋር የማይሻረኩ አሁን ወደ ገዳም የገቡት ሁለተኛ በዘመን ያዩት የልማት አርበኛ መላከ መዊን አባ ናትናኤል የታውቃቸው አለብትሉት አሁን አይደለም ገና ሞያሌ እያሉ ነው ማጣቸው እግሬ የማይረጥበት የለምና በሞያሌ ባገለማሪያ ቀጥሎ በዋሳይ ምን አርገው እንደመጡ ስላሴ ቤተ ክርስቲያን
ነጭ ቆም ያረጉ ባለጊዜዎቹ ያየር ከራ ማጀም ሁሉ ሰው ማጥ የለም በዘመን የነበረው ከዲባ ምን ሳቶን ለሄደ ማለቱን ወርሶ ስልጣን መከታርቆ ምን ነው ተመጭቶ የነበሩት አለቆች የተደፈይ በቃላል ዲለው ከመሞቱ መሰንበት ሲሉ እኔ ግን በነፍሳቸው ሆናርደው አባላትና ኤል የመጣው ይምጣ ርስቱን መመለስ አለብን ውስጥ ያለው ልማት የት ይሄድብና መጀመሪያ የጠፋውን መልሳሉ የጠፋውን መልስ ወጣው ወርደው በሐቅነት ስለሄዱ ያ ተቀምጣ የነበረችው የታወቱ ማደሪያዋን ስፍራና መስቀል ይከበርበት የነበረውን ሱሪያውን አስመልሰው ድንበሯን ያስከበሩ ታላቅ አለቃ ናቸው። እናመሰግናለን አይጥን ደሞ አይጥነላለን አይጥን አይጥነላለን። ስለዚህ እሱ አባታችን በእንደዚህ በሚያዩት አይኖታ ሁሉ እንዲህ አይነት አባቶችን እያዩልን ቤተክርስቲያንን ሊታደጉልን ይገባል። ዘመናዊውን መንፈሳዊውን ዕውቀት አስተባብረው ያዙና ቢቀድሱ የሚያምርበት ቢመክሩ የሚያምርበት ተናውጥና ወስፋፋታችን አሁን ብዙ የቆሰሉ አብያተ ክርስቲያናቶች ያሉ ነው እየፈሰሰ ግርብ የክርስቲያን እንዳታበብ የሚያደርጉ ምዕመናን እንባቸው እየረጩ ወደ አቤት የምንምል እንበል እንሏሉና አሁንም እንደነዚህ ቤተክርስቲያን እንደታደጉት ሌሎች አብያተ ክርስቲያን የኛላቸውና እነሱ እንዲታደጉልን እንመኛለን። ሁለት ወሳሰት ሁለት ሁላችን ወገኖች እግዚአብሔር ይመስገን። ስለዚህ ነው እኛ አባት ቀጥታ ካየር እና ኪዳውን ቆጥ በኋላ ቅርባችሁ ነው ለኢንፎርሜሽን ልትሉ ትችላላችሁ። እዚህ ሆና ሚካኤል ደብረ ይቅርታ ደብረ ገና አማኑኤል ከገዳመ ኢየሱስ ዝቅ ብሎ በዛ ቦታ ላይ ብዙ ነገሮች የተበላሻሹ ስም ብቻ ይዞ ቁጭ ያለ አማኑኤል ሲባል አረ በሽተኛ ያለበት እሚመጣው ማስተዳደር አለቃው በሽተኛ ይሆነ እየተባለ ከህክምናው ጋር የተከሰያሉ አሮ ሲደምር የነበረ ለምነቱ የተጨመላለቀውን በሄዱበት እግዚአብሔር የሚከተላቸው እኔ ወፍራታቸው ፈርቶ ነው እንዳለ እሳቸው ራማ ደግሞ ስለያቸው ግራ ይገባኛልና ነው አንዳንዱ ፊዚካሉ ያስፈራሉ። እኔም ምንም ፊዚካልም የላቸው ግን ማን አላሏቸው ማናለ እንዴ አባቶቻችን በስጋ አያምኑም በወርጭ አያምኑም ልብስን በመደራረብ አያምኑም። አባቶች የሚያምኑ በጸጋና በስራ ነው የሚያምኑት በስራ ብሔር የማይገዛቸው ታላቅ አለቃ ብሔር የማያውቁ ኢትዮጵያዊነትና ኦርቶዶክሳዊ መሆንን ብቻ የሚቆረቁ በዛ ቦታ ላይ ሄደው የነበረውን ሸራሪት ያደረበትን አጥፍተው እንደገና እንዲያበብ አድርገው ካንሰራሩ በኋላ አሃ ይሄ አለቃ ቢገባውማ ጎላ ሚካኤል ችግር አለ በብሔሩ ተተበተበ ተበልቶ ተበልቶ አልቆ ህዝቡ በመልሶ ማልማት በሚል ተፈናቅሎ ሄዷል። እዚህ ደሃ ቦታ ደግሞ ይባና ምን እንደሚሰራ እንዳያገኝ ተባለ። አሁንም ምንም የሌለበት ቦታ ላይ በነዛዜ የተሰጠው ቦታ ነበርና ያንን የነበሩ ሰዎች እንዴት አድርገን ንዛዜው ቦታ ለልማት ምቹ አይደለም ብለን በጫረታ አድርገን ሽጠነው ሌላ ነገር እናጥፋው ሲሉ በብዙ አባታችን አርቆ አሳቢነት እዚህ በመምጣት ጎላ ሚካኤል ላይ ምንም ያልነበረውን በንዛዜ የነበረውን ቦታ እንደገና ምን የመሰለ ፎቅ አሰርተው ያንን ሊያስመርቁ ሲቀናቸው ነው ወደዚህ የመጡት። ወደዚህ የመጡት ትንሽ ሲቀራቸው እዚህ ሲመጡ መያዝያ የሞት ኮሚቴ መሰከር ይገል እኔ አላቀፍ ተናገር ያለ ስጠራ አልመጣም ብዬ አዲሱ ሚካኤል ሳልጠራቃቸው ብዙ አለቆች ይመጡ ነበር። እኔ ደግሞ ማቀው ብዙ አቡነ ሳሙኤል በረከታቸው ደርበና አሁን ያሉት የልማት ኮሚሽን ታላቅ አርበኛ በእውነት እውነተኛ አባት
እንደኔ አይነቱ እፍ ወደ ክርስቲያን አስተክተው እንድናገለግል ያደረጉ የማይገፋፋው በዛ ሰዓት መጋቢያ ማርያም ሳያቻቸው የሚባሉ ሰባኪ ነበሩ። አሁን አባ ማርያም በድርብ ያዙ። አላየ አሁን ዛሬ ህዝብ የሚወርፈው ድሮ ምንም ጦጣ እንኳን የማይለቀው ቦታ ላይ በዚህ ቦታ መጥተን ማታ አውደ ምረት ላይ እዚህ ቦታ የገባው 250 ወርቅ እሷ አባታችን የጣት ቀለበት ወርቅ ግራሙ የማይታወቅ ያደረ አስተውሶ ለጽፌ ቁጭ አድርጌዋለሁ ተሰጥቶኛል የምስክር ወረቀቱ እንደገና 880 ብር ድሮ ሞባይል የሚባለው እንዳውና ነበር ቤት ትልቁ ሞባይል ነበር ዳስተር የሚያክል ሞባይል ማጥፊያ ነበር እሱ እዚህ ቦታ የገባው ከዛ በኋላ አምቢፌር እንዲገዛ ደግሞ ከዛ በኋላ ሁሉም ይጠራ ይጀምራል ስመጣ እንዳልኳችሁ አይት ነበርና ወርቁንም ምጥጥ አደረገው ምንም ምጥጥ ያደረገው ጀመረ ከአቅሜ በላይ ሆነ ከዚህ በኋላ ላይ ምጥጥ እያደረገ ሲጨርስ ስጠራ አልመጣም አሉ ለመጀመሪያ ጊዜ ሚያዝያ ሁለት ዘንድሮ የገቢ ማሰባሰቢያ ብለው ሆቴል ጠሩ ከዛ ማን ነው የሚጠራው እንዲህ ማነው አለቀው ሺህ ጊዜ አለን ማንም ይጠራል አይ አባላት ነው የሚያችሁ እሳቸው ከሆኑ መጣለሁ መጣው በኮንፊደንስ ያለነ ጥቂት ሰዎች ነው የተጠራነው የተጠሩ ብዙዎች ናቸው የተመረጡ ጥቂቶች ናቸው የመጡ ፍሬያማ ነበሩና በወቅቱ ጥቂት ፍር ሰበሰብን ቆሞ የነበረው ህንፃ በስክሪን አየን ሁላችን አለቀስን የነበሩ ሰዎች ወዲያው ግን ይሄን የመሰለ በሁለት ወር ይመረቁታል ደስ ይበላችሁ 13 ቢሮ ተሰርቶ አልቆ እኔ የቆመው ህንፃ ሙሉ በሙሉ ስራውን ጀምሮ በአሁን ሰዓት እግዚአብሔር ይመስገን ማይበረ ካናቱ በፍቅር ከምንም በላይ ከብር በላይ ደግሞ ፍቅር ይበልጣል መቅደስ በፍቅር ስናገለግል ነው ልመናችን ጸሎቱ ቅዳሴው ኪዳኔው የሚያደርገው እግዚአብሔር የሚሰማ የሚሳለሰው ሁሉ የሚሰማው ፍቅር ሲኖር ነው እውነት መሳሰብ አዎ ጮማ በልቶብስ ነው ጎመን በልቶ ይላሉ ገንዘብ ኖሮ ሰላም ለቀፈም ዋጋ ነው ዋናው ፍቅር ይበልጣልና አቡነ አባ መላከ ወይ ቆሞስ አባ ናትናኤል እንዲህ አይነት የልማት አርበኛ ናቸውና እኚህ አባት ብፁዕ አባታችን እንዲሁ ይገባናል ብዙ ቤተክርስቲያን ጉድለት አለ ክፍተት አለ እንዲሁ አንስተው እዛ ሳይመድቡብኝ ይህንን ልማት በተቻለ አቅም ለማጠናቀቅ ቃል እንገባለን።